መዝሙር 61 ለመዘምራን አለቃ ስለ ኤዶታም የዳዊት መዝሙር። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነው፣ ሁልጊዜም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድሉታላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ በጥሜም ሮጥኩ። ባፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነውና አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ። እነርሱስ በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁን አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልም ያንተ ነው። አንተ ለእያንዳንዱ እንደ ሥራው ትከፍለዋለህና። መዝሙር 62 በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬን ላንተ እንዴት ልዘረጋለህ? ኃይልህንና ክብርህን አውቅ ዘንድ እንዲሁ በመቅደስህ ውስጥ ተመለከትኩህ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰገንሁህ፣ በአንተም ስም እጆችን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግብ ትጠግባለች፣ ደስተኞች ከንፈሮቼም ስምህን ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኸኛልና በክንፎችህም ጥላ እታመናለሁ። ነፍሴ በኋላህ ተከታተለች፣ እኔንም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት። ወደ ምድር ጥልቅ ይግቡ፣ በሰይፍ እጅ አልፈው ይሰጡ፣ የቀበሮዎችም ዕድል ፈንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። ዓመፅን የሚናገር አፍ ይዘጋልና። መዝሙር 63 ለመዘምራን አለቃ የዳዊት መዝሙር። አቤቱ ወደ አንተ የለመንሁትን ጸሎቴን ስማኝ፣ ከጠላትም ጥርጥር ነፍሴን አድናት። ከክፉዎች ሴራ ከብዙዎች ዓመፅ አድራጊዎች ሰውረኝ። እንደ እባብ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሑንም በስውር ለመግደል ቀስትን ገተሩ። በድንገት ይነድፏቸዋል አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ፣ ወጥመድን ይሰውሩ ዘንድ ተማከሩ። የሚያምንም የለም ይላሉ፣ ዓመፃን ፈለጓት፣ ሲፈትኑም ሲጀምሩም አለቁ። ሰው በጥልቅ ልብ ውስጥ ይገባል፣ እግዚአብሔርም ከፍ ከፍ ይላል። መቅሰፍታቸው እንደ ልጆች ሕፃን ሆነ፣ አንደበታቸው በላያቸው ደከመ፣ የሚያያቸውም ሁሉ ደነገጡ። ሰው ሁሉ ፈራ፣ የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል፣ ልባቸውም የቀና ሁሉ ይከብራሉ። መዝሙር 64 ለመዘምራን አለቃ የዳዊት የምስጋና መዝሙር። አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የሚመጣ የሰውን ሁሉ ጸሎት ስማ፣
የአመፀኞች ነገር በረታብን። ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥኸው በአደባባዮችህም ለማሳደር የተቀበልኸው ብፁዕ ነው። አቤቱ ከቤትህ በረከት ጠገብን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ በባሕር ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን። በኃይልህ ተራሮችን አጸናሃቸው፣ እነርሱም በኃይል ታጥቀዋል። የባሕሩን ዓሣ አንበሪ የሚያውከው እርሱ ነው። የሞገድዋንም ድምፅ የሚቃወመው ማን ነው? ከታምራትህ የተነሣ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርን ጐበኘሃት አረካሃትም፣ ብልጽግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ውኆችን የተሞላ ነው። ምግባቸውን አዘጋጀህ፣ እንዲሁ ታሰናዳለህና። ትልምዋን አርካው፣ መከራዋንም አብጀው። በነጠብጣብህም ደስ ብሎአት ትበቅላለች። የምሕረትህን ዓመት አክሊል ትባርካለህ። ምድረ በዳዎችም ጠልን ይጠግባሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የበጎች አውራዎችም ስብን ይለብሳሉ፣ ሸለቆዎችም ስንዴን ይመላሉ፣ እየጮኹ ያመሰግናሉ። መዝሙር 65 ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለክብሩም ምስጋናን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው። ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ። ምድር ሁላ ላንተ ትሰግዳለች፣ ላንተም ትገዛለች፣ ለስምህም ትዘምራለች። የእግዚአብሔርን ሥራ ታዩ ዘንድ ኑ፣ ምክሩ ከሰው ልጆች ይልቅ ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዐይኖቹ ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁን ከፍ ከፍ አታድርጉ። አሕዛብ ሆይ አምላካችንን አመስግኑ፣ የምስጋናውንም ቃል አድምጡ። ነፍሴን በሕይወት ያኖራታል፣ ለእግሮቼም ሁከትን አልሰጠም። አቤቱ ፈትነህናልና ብርንም እንደሚያነጥሩት አንጥረህናልና። ወደ ወጥመድም አገባህን፣ በፊታችንም መከራን አመጣህ። በራሳችን ላይ ሰውን አስጫንህ፣ በእሳትና በውኃ መካከል አሳለፍከን፣ ወደ ዕረፍትም አወጣህን። መባዬን ይዤ ወደ ቤትህ እገባለሁ። በመከራዬ ጊዜ ባፌ የተናገርሁትን በከንፈሮቼም ያልሁትን ስእለቴን ላንተ እሰጣለሁ። ከዕጣንና ከሙክቶች ጋር ነውር የሌለበት ንጹሕ መሥዋዕትን አቀርብልሃለሁ። ላሞችንና ፍየሎችንም እሰዋልሃለሁ። እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽሁ፣ በአንደበቴም ከፍ ከፍ አደረግሁት። በልቤስ በደልን አይቶ ቢሆን እግዚአብሔር አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። መዝሙር 66 ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛም በሕይወት እንኖር። መንገድህን በምድር በአሕዛብም ሁሉ ዘንድ ማዳንህን እናውቅ ዘንድ። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። አሕዛብ ደስ ይላቸዋል ሐሴትም ያደርጋሉ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። የምድርም ዳርቻ ሁሉ ይፈሩታል። እግዚአብሔር ይባርከናል፣
የምድርም ዳርቻዎች ሁሉ ይፈሩታል። መዝሙር 67 ለመዘምራን አለቃ የዳዊት የምስጋና መዝሙር። እግዚአብሔር ይነሣ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔርም ፊት ሐሴትን ያድርጉ፣ በደስታም ደስ ይበላቸው። እግዚአብሔርን አመስግኑ፣ ለስሙም ዘምሩ። ወደ ምዕራብ ለወጣው መንገድን አብጁ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ ከፊቱም የተነሣ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት፣ ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤቱ ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። በመቃብር የሚኖሩ ሐዘንተኞችንም እንዲሁ። አቤቱ በሕዝብ ፊት በወጣህ ጊዜ፣ በምድረ በዳም ባለፍክ ጊዜ፣ ከሲና አምላክ ፊት፣ ከእስራኤል አምላክ ፊት ምድር ተናወጠች፣ ሰማያትም አንጠባጠቡ። አቤቱ በፈቃድህ ዝናብን ለርስትህ ለየህ፣ በደከመም ጊዜ አንተ ታጸነዋለህ። እንስሶችህ በውስጡ ያድራሉ። አቤቱ በቸርነትህ ለድሆች አዘጋጅ። ብዙ ኃይልን ለሚያወሩ እግዚአብሔር ቃሉን ሰጠ። ለኃያላን ንጉሥ ለወዳጁና ለቤትህ ውበት ምርኮን ተካፈልን። በርስቶች መካከል ብታድሩ ከብር እንደተሠሩ እንደ ርግብ ክንፎች፣ በቅጠልያ ወርቅም እንደተለበጡ ላባዎች ትሆናላችሁ። ሰማያዊ ንጉሥ በላዩዋ ባዘዘ ጊዜ በሰለሞን ላይ በረዶ ይዘንባል። የእግዚአብሔር ተራራ የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ያድርበት ዘንድ የወደደው ተራራ ይህ ነው። እግዚአብሔር ለዘላለም ያድርባቸዋልና የብዙ ሺህ የእግዚአብሔር ሰረገላዎች ደስተኞች ናቸው። እግዚአብሔር በመቅደሱ በሲና በመካከላቸው ነው። ምርኮን ማርከህ ወደ ሰማይ ወጣህ፣ ስጦታህንም ለሰዎች ሰጠህ፣ ያድሩ ዘንድ ይክዱ ነበርና። እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። አምላካችንና መድኃኒታችን ይረዳናል። አምላካችንስ የማዳን አምላክ ነው። የሞት መንገድ የእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹን ራስ ይሰብራል፣ በጠጉራቸው ጫፍም በደላቸው ይሄዳል። እግዚአብሔር እንዲህ አለ፣ ወጥቼ እመለሳለሁ፣ በባሕሩም ጥልቅ እመለሳለሁ። እግሮቼም በደም ይነከሩ ዘንድ የውሾችህ ምላስ በጠላቶችህ ላይ ነው። አቤቱ መንገድህን ተገለጥ። የአምላካችን የንጉሡ መንገድ በመቅደሱ አለቆች ደረሱ። መዘምራንም አሏቸው፣ ከበሮን በሚመቱ በደናግል መካከል እግዚአብሔርን በጉባኤ አምላካችንንም በእስራኤል ምንጮች አመስግኑት። ወጣቱ ብንያም በጉልበቱ በዚህ አለ። ገዦቻቸው የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌምም አለቆች። አቤቱ በኃይልህ እዘዝ። አቤቱ ይህን ለእኛ የሠራኸውን አጽናው። በኢየሩሳሌም ባለው መቅደስህ ነገሥታት እጅ መንሻን ላንተ ያመጣሉ። በቀርከሃ ውስጥ ያሉትን አራዊት፣ በሕዝብ ጊደሮች መካከል የበሬዎችን ጉባኤ ገስጽ። እንደ ብር የተፈተኑት አሕዛብ እንዳይዘጉ ሰልፍን የሚወዱትን አሕዛብን በትናቸው። መልእክተኞች ከግብፅ ይምጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት እግዚአብሔርን አመስግኑት፣ ለአምላካችንም ዘምሩ። በምሥራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ምስጋናን ስጡ። ግርማው በእስራኤል ላይ ኃይሉም እስከ ደመናት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን። መዝሙር 68 ለመዘምራን አለቃ በመለከቶች የዳዊት መዝሙር። አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣
ኃይልም የለኝም። ወደ ጥልቁ ባሕርም ደረስኩ፣ ማዕበሉም አሰጠመኝ። በጩኸት ደከምኩ፣ ጉሮሬም ሻከረ። አምላኬን ተስፋ ሳደርግ ዐይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በዓመፅ የሚከቡኝ ጠላቶቼ በረቱ። ያልወሰድሁትን ይከፍሉኛል። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ካንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህ በእኔ አይፈሩ። የእስራኤል አምላክ ሆይ ተስፋ የሚያደርጉህ በእኔ አይነውሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍኖኛልና። ለወንድሞቼ እንደ ባዕድ ለአባቴና ለእናቴም ልጆች እንደ እንግዳ ሆንሁባቸው። የቤትህ ቅናት በልቶኛልና የሚሰድቡህም ስድብ በላይ ወድቋልና። ሰውነቴን በጾም አደከምኋት፣ ስድብንም ሆነብኝ። ማቅ ለበስኩ፣ መተረቻም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡም በእኔ ይዘፍናሉ። እኔስ በጸሎቴ ወደ እግዚአብሔር ነኝ። የእግዚአብሔር ይቅርታው በጊዜው ነው። ይቅርታ ብዙ ሲሆን መድኃኒቴ ሆይ በእውነት አድነኝ። እንዳይውጠኝ ከረግረግ አውጣኝ፣ ከጠላቶችና ከጥልቅ ውኃ አስጥለኝ። የውኃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችም አፋቸውን በእኔ ላይ አይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ይቅርታህም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትመልስ። ተጨንቄአለሁና ፈጥነህ ስማኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶችም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። በሚያስጨንቁኝ ሁሉ ፊት ሰውነቴ ስድብንና ውርደትን ታገሰች። አዝኜ ተቀመጥሁ፣ የሚያጽናናኝም አጣሁ። በመብሌ ውስጥ ሐሞትን ጨመሩ፣ ለጥማቴም ሆምጣጤን አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳና ለእንቅፋት ትሁንባቸው። ዐይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጡ። መዓትህን በላያቸው አፍስስ፣ የቁጣህ መቅሰፍትም ያግኛቸው። ከተማቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍከውን እነርሱ ተከትለዋልና፣ በቁስሌም ላይ ቁስሌን ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨመርሁባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፍ። እኔ ድሃና ቁስለኛ ነኝ። የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካላበቀለ ከእምቦሳ ይልቅ እግዚአብሔርን ደስ አሰኘዋለሁ። እግዚአብሔርን ፈልጉት፣ ነፍሳችሁም ትድናለች። እግዚአብሔር ድሆችን ሰምቶአቸዋልና እስረኞችንም አልናቃቸውምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን አድኗታልና የይሁዳም ከተሞች ይሠራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎችህ ዘሮች ይኖሩባታል፣ ስምህን የሚወዱ በውስጧ ይቀመጣሉ። መዝሙር 69 ለመዘምራን አለቃ መታሰቢያ የዳዊት መዝሙር። አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሹአት ይፍሩ ይጐሳቆሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፍሩም። እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ በአንተ ሐሴት ያድርጉ፣ ደስም ይበላቸው። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔርም ይረዳኛል። ረዳቴ መጠጊያዬም አንተ ነህ። አቤቱ አምላኬ አትዘግይ። መዝሙር 70 አስቀድመው ስለ ተማረኩ ስለ አሚናዳብ ልጆች የዳዊት መዝሙር። አቤቱ አንተን ታመንሁ፣ ለዘላለም አላፍርም። በጽድቅህ አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። በጠንካራ ቦታ ታድነኝ ዘንድ አምላኬና መድኃኒቴ ሁነኝ። ኃይሌና መጠጊያዬ አንተ ነህና፣ አምላኬ ከኃጥአን እጅ
ከአመፀኛና ከግፈኛም እጅ አድነኝ። አቤቱ አንተ ተስፋዬ ነህና፣ ጌታዬ ሆይ ከታናሽነቴ ጀምሬ ተስፋ አደረግኩ። በእናቴ ማኅፀን ባንተ ጸናሁ፣ በማኅፀን ውስጥም አንተ ሸሸግከኝ። ሁልጊዜም ስም አጠራሬ አንተ ነህ። ለብዙዎች እንደ ጥንግ ሆንሁ፣ አንተ ግን ረዳቴና ኃይሌ ነህ። አፌን በምስጋና ምላ፣ ሁልጊዜ ምስጋናህንና የክብርህን ገናናነት አመሰግን ዘንድ። በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አምላኬ አትተወኝ። ጠላቶቼ በእኔ ላይ ተናግረዋልና፣ ነፍሴንም የሚሿት በአንድነት ተማክረዋልና፣ እንዲህም አሉ፣ እግዚአብሔር ትቶታል፣ የሚያድነው የለምና ተከታትላችሁ ያዙት። አምላኬ ሆይ ከእኔ አትራቅ፣ አምላኬ ሆይ እኔን ለመርዳት ተመልከት። ነፍሴን የሚያጣሏት ይፍሩ ይዋረዱም፣ ጉዳቴንም የሚፈልጉ እፍረትንና ሐሳርን ይልበሱ። እኔ ግን አቤቱ ሁልጊዜ ተስፋ አደርግሃለሁ፣ በምስጋናም ሁሉ ላይ እጨመራለሁ። አፌ ጽድቅህን ሁልጊዜም ማዳንህን ይናገራል። ሥራን አላውቅምና በእግዚአብሔር ኃይል እገባለሁ። አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሼ ጀምረህ አስተማርኸኝ፣ እስከ ዛሬም ክብርህን እናገራለሁ። አምላኬ ሆይ እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትና መከራን አሳይተኸኛልና ተመልሰም ሕያው አደረግከኝ። ከምድር ጥልቅም እንደገና አወጣኸኝ፣ ጽድቅህንም አበዛኸው። ደስ ታሰኘኝም ዘንድ ተመለስክ፣ ከምድር ጥልቅም እንደገና አወጣኸኝ። እኔም በመዝሙር መሣሪያ ስለ እውነትህ አመሰግናለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ። ዝማሬን ባቀረብሁልህ ጊዜ ከንፈሮቼን ደስ ይላቸዋል። ነፍሴንም አንተ አዳንሃት። ክፉን ለእኔ የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። መዝሙር 71 ስለ ሰሎሞን። አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ። ሕዝብህን በጽድቅ ድሆችህንም በፍርድ ይዳኝ ዘንድ። ተራሮችና ኮረብቶች የሕዝብህን ሰላም ይቀበሉ። ለድሆች ሕዝብህ በጽድቅ ፍረድ፣ የድሆችንም ልጆች አድናቸው፣ ትዕቢተኛውንም አዋርደው። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅ ይኑር። እንደ ጠል በባዘቶ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑም ጽድቅ ይበቅላል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባሕር እስከ ባሕር ድረስ ከወንዝም እስከ ዓለም ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈርን ይልሳሉ። የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ። የሳባና የዓረብ ነገሥታት እጅ መንሻን ያመጣሉ። የምድር ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ድሃውን ከሚቀማው እጅ ረዳት የሌለውንም ምስኪን ያድነዋልና። ለድሃና ለምስኪን ይራራል፣ የድሆችንም ነፍስ ያድናል። ከአራጣና ከቅሚያ ነፍሳቸውን ያድናታል። ስሙም በፊታቸው ክቡር ነው። እርሱ ይኖራል፣ ከዓረብም ወርቅን ይሰጡታል። ሁልጊዜም ስለ እርሱ ይጸልያሉ፣ ዘወትርም ይመርቁታል። በተራሮች ራስ ላይ ለምድር ሁሉ መጠጊያ ይሆናል። ፍሬውም ከሊባኖስ ዛፍ ይልቅ ከፍ ከፍ ይላል። እንደ ምድር ሣር በከተማ ይበቅላል። ስሙ ለዘላለም ብሩክ ነው። ከፀሐይም አስቀድሞ ስሙ ነበረ። የምድር አሕዛብ ሁሉ በእርሱ ይባረካሉ። ሕዝቡ ሁሉ ያመሰግኑታል። ብቻውንም ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። የምስጋናው ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይምላ። ይሁን ይሁን። መዝሙር 72 የአሳፍ መዝሙር። ልባቸው ለቀና ለእስራኤል እግዚአብሔር እጅግ ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ጥቂት ቀረ። የአመፀኞችን ሰላም አይቼ በኃጥአን ላይ ቀንቼ ነበርና ለሞታቸው ዕረፍት የለውምና
ለመቅሰፍታቸውም ኃይል የለውምና። በድካምም ጠላት አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህም ትዕቢት ያዛቸው፣ ኃጢአታቸውንና በደላቸውን ተጎናጸፏት። መቅን ከቅልጥም እንደሚወጣ ኃጢአታቸው ይወጣል። ልባቸውም ከትዕቢት አለፈ። አስበው ከንቱ ነገርን ተናገሩ፣ በአርያምም ዓመፃን ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውም በምድር ላይ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በአርያምስ በውኑ የሚያውቃለን? ይላሉ። እነሆ እነዚህ ኀጣን ደስ ይላቸዋል፣ ሁልጊዜም ባለጠግነታቸውን ያጸኗታል። እንዲህም አሉ፣ በውኑ ልቤን በከንቱ አጸደቅኳትን? እጆቼንም በንጽሕና አጠብሁ። ሁልጊዜም የተገረፍኩ ሆንሁ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችህን ትውልድ በበደልሁ ነበር። አውቅም ዘንድ ተቀበልኸኝ። ይህ ግን በፊቴ ድካም ነው፣ ፍጻሜያቸውን አውቅ ዘንድ ወደ እግዚአብሔር መቅደስ እስክገባ ድረስ። ነገር ግን ስለ ሽንገላቸው አቆየሃቸው፣ በመነሳታቸውም ጣልሃቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከእንቅልፍ እንደሚነቃ አቤቱ በከተማ ምልክታቸውን ታስነውራለህ። ልቤ ነዷል፣ ኩላሊቴም ቀልጧልና። እኔ የተናቅሁ ነኝ፣ አላወቅሁምም። በአንተ ዘንድ እንደ እንስሳ ሆንሁ። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዝከኝ። በአንተ ምክር መራኸኝ፣ በክብርም ተቀበልኸኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ካንተ በቀር ምን እሻለሁ? የመድኃኒቴ አምላክ ሆይ ልቤና ሥጋዬ አለቀ። እግዚአብሔር ግን ለዘላለም ዕድል ፈንታዬ ነው። እነሆ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትንም ሁሉ አጠፋሃቸው። ለእኔ ግን እግዚአብሔርን መከተል ይሻለኛል፣ መታመኛዬም በእግዚአብሔር ላይ ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ። መዝሙር 73 የአሳፍ ትምህርት። አቤቱ ስለ ዘወትር ጣልኸን፣ አቤቱ ስለ ምን ለዘወትር ጣልኸን? በማሰማሪያህ በጎች ላይስ ቁጣህን ለምን ተቈጣህ? አስቀድመህ የፈጠርሃትን ማኅበርንስ የተቤዥሃትንም የርስትህን በትር በውስጧ ያደርህባትን የጽዮንን ተራራ አስብ። ጠላት በቅዱሳንህ ላይ እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሣ። ጠላቶቼ በበዓልህ መካከል ተመኩ፣ የማያውቁትንም ምልክት ምልክታቸው አደረጉ። እንደ ላይኛው መንገድ በዱር እንዳሉም እንጨቶች በገጀሞ በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደስህንም በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው አሉ። ኑ የእግዚአብሔርን በዓላት ከምድር እንሻር፣ ምልክቱንም አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናውቅም። አቤቱ ጠላት እስከ መቼ ይሳደባል? ስምህንስ ጠላት ሁልጊዜ ያስቈጣዋል። አቤቱ እጅህን ፈጽመህ ለምን ትመልሳለህ? ቀኝህንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት፣ አንተ የእባቡን ራስ በውኃ ውስጥ ሰበርህ። አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሕዝብም ምግባቸውን ሰጣቸው። አንተ ፈሳሾቹንና ምንጮቹን ሰነጠቅህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃን ፈጠርህ። አንተ የምድር ዳርቻዎችን ሁሉ ሠራህ። በጋንና ክረምትን አንተ አደረግህ። ይህን ፍጥረትህን አስብ። ጠላት እግዚአብሔርን ተገዳደረው፣ ሰነፍ ሕዝብም ስሙን አስቈጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የድሆችህንም ነፍስ ለዘወትር አትርሳ። ወደ ኪዳንህም ተመልከት፣ የምድር የጨለማ ስፍራዎች በኀጣን ቤቶች ተሞልተዋልና። ችግረኛ አፍሮ አይመለስ፣ ድሃና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀሌንም ተቀበል። ሰነፎች ሁልጊዜ የተገዳደሩህን አስብ፣ የባሪያዎችህን ቃል አትርሳ። የጠላቶችህ ኩራት ሁልጊዜ ወደ አንተ ይውጣ። መዝሙር 74 ለመዘምራን አለቃ አታጥፋ፣ የአሳፍ የምስጋና መዝሙር።
አቤቱ አመሰግንሃለሁ፣ ስምህንም እጠራለሁ፣ ተአምራትህን ሁሉ እናገራለሁ። ጊዜውም ባገኘሁ ጊዜ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ። እኔም ምሰሶቿን አጸናሁ። ኀጣንን አልኋቸው፣ አትበድሉ፣ የሚበድሉትንም አልኋቸው፣ ቀንዳችሁን አታንሱ፣ ቀንዳችሁን እስከ አርያም አታንሱ፣ በእግዚአብሔር ላይ ዓመፃን አትናገሩ። ክብር ከምሥራቅ ወይም ከምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና ይህን ያዋርዳል፣ ይህንንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚህ አቃዳው፣ ነገር ግን አተላው አልፈሰሰም። የምድር ኀጣን ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብም አምላክ እዘምራለሁ። የኀጣንን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75 ለመዘምራን አለቃ በበገናዎች ስለ አሦራውያን የአሳፍ የምስጋና መዝሙር። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ሆነ። በአገሩም በሰላም ኖረ፣ ማደሪያውም በጽዮን ነው። በዚያም የቀስትን ኃይል ጋሻን፣ ጦርንና ሰልፍን ሰበረ። በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ ሕልምን አለሙ፣ ያገኙት ግን የለም። ሰው ሁሉ ለእጁ ባለጠግነት ነው። የያዕቆብ አምላክ ሆይ ከተግሣጽህ የተነሣ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ፣ ቁጣህን ማን ይቃወማል? ፍርድን ከሰማይ ታሰማለህ። ምድር ፈራች ዝምም አለች። ልበ የዋሃንን ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሣ ጊዜ ሰው በፈቃዱ ያመሰግንሃልና፣ ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስእለትን ሰጡ። በዙሪያውም ያሉ ሁሉ እጅ መንሻል ለሚያስፈራው ያገባሉ። የአለቆችን ነፍስ ያወጣል፣ በምድርም ነገሥታት ዘንድ ያስፈራል። መዝሙር 76 ለመዘምራን አለቃ ስለ ኤዶታም የአሳፍ መዝሙር። በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግሁት። እጆቼም በሌሊት በፊቱ ናቸው፣ ጠላቶቼም አልረገጡኝም። ነፍሴ ግን ደስታን አጣች። እግዚአብሔርን አሰብሁት፣ ደስ አለኝም። ተናገርሁ፣ ነፍሴም ፈዘዘች። የጠላቶቼን ሁሉ ሰዓቶች አወቅኋቸው። ደነገጥሁ፣ አልተናገርሁምም። የድሮውንም ዘመን አሰብሁ፣ የዘላለሙን ዓመታት አሰብሁ፣ አነበብሁም። በሌሊት ከልቤ ጋር ተጫወትሁ፣ መንፈሴንም አነቃቃኋት። እግዚአብሔር ለዘላለም በእውኑ ይጥላልን? እንግዲህስ ይቅርታውን አይጨምርምን? ለዘላለምስ ምሕረቱን ለልጅ ልጅ ይቈርጣልን? እግዚአብሔር ይቅርታን ይረሳልን? በቁጣውስ ምሕረቱን ዘጋውን? እነሆ ዛሬ ጀመርሁ አልሁ፣ ልዑል ቀኙን እንደሚያፈራርቅ የእግዚአብሔርን ሥራ አስታወስሁ። የቀደመውን ታምራትህን አስታውሳለሁ፣ በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አምላክ አንተ ብቻ ነህ። ለሕዝብህ ኃይልህን አሳያቸው። የያዕቆብንና የዮሴፍን ልጆች ሕዝብህን በክንድህ አዳንሃቸው። አቤቱ ውኆች አዩህ፣ ውኆች አይተው ፈሩ። የውኆች ጥልቆች ተነዋወጡ፣ ውኆቻቸውም ጮኹ። ደመናት ድምፅህን ሰጡ፣ ፍላጻዎችህም ወጡ። የነጐድጓድህ ድምፅ በሰረገላ ነበረ፣ መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባሕር ውስጥ ነው፣ ፍለጋህም በብዙ ውኆች ነው። ፍለጋህም አይታወቅም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። መዝሙር 77 የአሳፍ ትምህርት። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ ያለውንም ምሳሌ እናገራለሁ። የሰማነውንና ያየነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋና ተናገሩ፣ ኃይሉንና ያደረገውንም ተአምራት፣ ለያዕቆብ ያቆመውን ምስክር፣ ለእስራኤልም የሠራውን ሕግ፣
ለአባቶቻችን ያዘዘውን ለልጆቻቸው ይነግሩ ዘንድ የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተውም ለልጆቻቸው ይነግራሉ። ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲፈልጉ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ መንፈሷ በእግዚአብሔር ዘንድ ያልታመነች የኤፍሬም ልጆች ቀስታቸውን ገትረው ይወጉ ነበር። በሰልፍ ቀን ወደ ኋላ ተመለሱ፣ የእግዚአብሔርን ኪዳን አልጠበቁምና በሕጉም ለመሄድ እምቢ አሉ። ረድኤቱንና ያሳያቸውን ተአምራት ረሱ። በግብፅ ሀገርና በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ተአምራት ባሕርን ከፍሎ አሳለፋቸው። ውኆችን እንደ ረዋት ውኃ አቆመ። በቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። ዓለቱን በምድረ በዳ ሰነጠቀ፣ ከብዙ ጥልቅ እንደሚገኝ ያህል አጠጣቸው። ውሃንም እንደ ወንዞች አፈሰሰ፣ ውሃንም ከዓለት አፈለቀ። ነገር ግን እርሱን መበደልን እንደገና ደገሙ፣ ልዑሉንም በምድረ በዳ አስመረሩት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ዓለቱን ይመታ ዘንድ ውሃንም ያፈስ ዘንድ ይችላልን? እንጀራን መስጠትና ለሕዝብስ ማዕድን መሥራት ይቻላልን? እግዚአብሔርም ይህንን ሰምቶ ተቈጣ። በያዕቆብም ላይ እሳት ነደደ፣ መቅሰፍትም በእስራኤል ላይ ወጣ። በእግዚአብሔር አላመኑምና በማዳኑም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው። የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ የሰው ልጆች በሉ። የሚበቃቸው ስንቅንም ላከላቸው። ከሰማይ አዜባዊ ነፍስን አስነሣ፣ በኃይሉም መሳዓዊ ነፍስን አመጣ። ሥጋን እንዳፈር የሚበሩትንም ወፎች እንደ ባሕር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ፣ ለምኞቶቻቸውም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውም ገና ባፋቸው ሳለ የእግዚአብሔር መቅሰፍት በላያቸው መጣ። ከእነርሱም ብዙዎቹን ገደለ፣ የእስራኤልንም ምርጦች አሰናከለ። ከዚህም ሁሉ ጋር እንደገና እርሱም በደሉ፣ ተአምራቱንም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኰላ አለፉ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል እግዚአብሔር እንደሆነ አሰቡ። በአፋቸው ብቻ ወደዱት፣ በአንደበታቸውም ዋሹበት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውንም ሁሉ ይቅር አላቸው፣ አላጠፋቸውምም። ቁጣውንም መመለስ አበዛ፣ መዓቱንም ሁሉ አላቃጠለም። ሥጋም እንደሆኑ አሰበ፣ መንፈስ ከወጣ በኋላ አይመለስም። በምድረ በዳ ምን ያህል አስቈጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱም እጁን አላሰቡም፣ ከጠላቶቻቸው እጅ ያዳነበትን በግብፅ ያደረገውን ተአምራቱን፣ በጣኔዎስም በረሃ ያደረገውን ድንቁን። ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውንም ደግሞ እንዳይጠጡ። ዝንቦችንም በላያቸው ሰደደባቸው፣ በሏቸውም። ጓጉንቸሮችን ሰደደ፣ አረከሳቸውም። ፍሬያቸውን ለኩብኩባ ሥራቸውንም ላንበጣ ሰጠ። ወይናቸውንም በበረዶ በለሳቸውንም በውርጭ አጠፋ። እንስሶቻቸውን ለበረዶ ሀብታቸውንም ለእሳት ሰጠ። የመዓትን መቅሰፍት በላያቸው ሰደደ፣ መቅሰፍትን መዓትንም መከራንም በክፉዎች መላእክት ሰደደ። ለቁጣው መንገድን ጠረገ፣ ነፍሳቸውንም ከሞት አላዳናትም። እንስሶቻቸውንም በሞት ውስጥ ዘጋ፣ በኵሮቻቸውንም ሁሉ በግብፅ ምድር የድካማቸውንም መጀመሪያ በቤቶቻቸው ውስጥ ገደለ። ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም ወደ ምድረ በዳ አወጣቸው። በተስፋም መራቸው፣ አልፈሩምም። ጠላቶቻቸውንም ባሕር ደፈናቸው፣ ወደ መቅደሱም ተራራ ወሰዳቸው፣ ቀኙ ወደ ፈጠረችው ተራራ። ከፊታቸውም አሕዛብን አባረረ፣ ርስቱንም በገመድ አካፈላቸው። የእስራኤልንም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ፈተኑት፣
አሳዘኑትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስትም ሆኑ። በኮረብቶቻቸውም አስቆጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህንን ሰምቶ ተቆጣ፣ እስራኤልንም እጅግ ናቃቸው። የሴሎምንም ድንኳን ተዋት፣ በሰዎች መካከል ያደረባትን ድንኳኑን። ኃይላቸውን ለምርኮ ጌጣቸውንም በጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጎልማሶቻቸውን እሳት በላቸው፣ ቆነጃጅቶቻቸውም አላለቀሱም። ካህኖቻቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔርም ከእንቅልፍ እንደሚነቃ ተነሣ፣ የወይን ስካር እንደተወው እንደ ኃያልም ሰው። ጠላቶቹንም በኋላው ገደለ፣ የዘላለምንም ሐሳር ሰጣቸው። የዮሴፍንም ድንኳን ተዋት፣ የኤፍሬምንም ወገን አልመረጠውም። የይሁዳን ወገን ግን መረጠ፣ የወደደውን የጽዮንን ተራራ። መቅደሱን እንደ አርያም ሠራ፣ ለዘላለምም በምድር ውስጥ መሠረታት። ባሪያው ዳዊትንም መረጠው፣ ከበጎቹም መንጋ ውስጥ ወሰደው። ከሚያጠቡ በጎችም በኋላ ባሪያውን ያዕቆብን ርስቱን እስራኤልንም ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ጥበብ መራቸው። መዝሙር 78 የአሳፍ መዝሙር። አቤቱ አሕዛብ ወደ ርስትህ ገቡ፣ ቤተ መቅደስህንም አረከሱ። ኢየሩሳሌምንም እንደ ተክል ጠባቂ ጎጆ አደረጓት። የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ። የሚቀብራቸውም አጡ። ለጎረቤቶቻችንም ስድብ ሆንን፣ በዙሪያችንም ላሉ ሳቅና መዘበቻ። አቤቱ እስከ መቼ ለዘላለም ትቈጣለህ? ቅንዓትህም እንደ እሳት ይነድዳል። በማያውቅህም አሕዛብ ላይ ስምህንም በማትጠራ መንግሥት ላይ መዓትህን አፍስስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና። የቀደመውን በደላችንን አታስብብን። አቤቱ ምሕረትህ በቶሎ ያግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኀጢአታችንን አስተሰርይልን። አሕዛብ አምላካቸው ወዴት ነው እንዳይሉን፣ የፈሰሰውን የባሪያዎችህን ደም በቀል በዐይኖቻችን ፊት አሕዛብ ይዩ። የእስረኞች ጩኸት ወደ ፊትህ ይግባ፣ እንደ ክንድህም ታላቅነት የተገደሉትን ሰዎች ልጆች ጠብቃቸው። አቤቱ የተገዳደሩህን መገዳደሪያቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የማሰማሪያህም በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋናህን እንናገራለን። መዝሙር 79 ለመዘምራን አለቃ በመለከቶች ስለ አሦራውያን የአሳፍ የምስክር መዝሙር። ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በብንያም በምናሴም ፊት ኃይልህን አንሣ፣ እኛንም ለማዳን ና። የኃያላን አምላክ መልሰን፣ ፊትህንም አብራ፣ እኛም እንድናለን። የኃያላን አምላክ አቤቱ በባሪያህ ጸሎት ላይ እስከ መቼ ትቈጣለህ? የእንባችንን እንጀራ ትመግበናለህ፣ እንባችንንም በስፍር ታጠጣናለህ። ለጎረቤቶቻችን መነጋገሪያ አደረግከን፣ ጠላቶቻችንም በላያችን ተሳለቁብን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። ከግብፅ የወይንን ግንድ አመጣህ፣ አሕዛብን አባረርህ፣ እርሷንም ተከተልህ። በፊቷም መንገድን ጠረግ፣ ሥሮቿንም ተከተልህ፣ ምድርንም ሞላች። ጥላዋ ተራሮችን ከደነ፣ ጫፎቿም እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቿንም እስከ ባሕር፣ ቡቃያዋንም እስከ ወንዙ ዘረጋች። አጥሯን ለምን አፈረስክ? መንገደ አላፊም ሁሉ ይበላታል። የበረሃ እሪያ ረከሳት፣ የዱር አውሬም ተሰማራባት። የኃያላን አምላክ ሆይ እባክህ ተመለስ፣ ከሰማይ ተመልከት እይም። ይህችንም የወይን ግንድ ይቅር በላት። በሰው ልጅ ላንተ ያጸናሃትን ቀኝህ የተከተላትን አጽንተህ አነሳሳት። በእሳት ተቃጥላለች ተነቅላማለች። ከፊትህ ተግሣጽህም የተነሣ ይጠፋሉ።
ለአንተ ባጸናኸው በሰው ልጅ ላይ በቀኝህ ሰው ላይ እጅህ ይሁን። ከአንተም አንራቅ፣ አድነን፣ ስምህንም እንጠራለን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። መዝሙር 80 ለመዘምራን አለቃ በዋሽንት የአሳፍ መዝሙር። በረዳታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። ዝማሬውን አንሱ፣ ከበሮውንም ስጡ። ደስ የሚያሰኘውን በገና ከመሰንቆ ጋር በመባቻ ቀን በታወቀችው በዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱ ነውና የያዕቆብም አምላክ ፍርድ ነውና። ወደ ግብፅ አገር በሄደ ጊዜ ለዮሴፍ ምስክርን አቆመ። የማያውቀውን ቋንቋ ሰማ፣ ጀርባውንም ከመስገጃቸው መለሰ። እጆቹም በቅርጫት ተገዙ። በመከራህ ጊዜ ጠራኸኝ፣ አዳንሁህም። በተሰወረ አውሎም መለስሁልህ፣ በክርክር ውሃ ዘንድም ፈተንሁህ። ሕዝቤ ሆይ ስማኝ እነግርህም አለው። እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ የድንገት አምላክ አልሆንብህም፣ ለሌላ አምላክም አትስገድ። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና። አፍህን አስፋ እሞላልሃለሁም። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጡኝም። እንደ ሥራቸው ላኩባቸው፣ በልባቸውም ሐሳብ ሄዱ። ሕዝቤስ ቃሌን ሰምተውኝ ቢሆን እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኋቸው ነበር፣ በሚያስጨንቃቸውም ላይ እጄን በጣልሁ ነበር። የእስራኤል ጠላቶችስ ዋሽተዋት ነበር፣ ዘመናቸውም ለዘላለም ይሆናል። ከስንዴም ስብ አበላቸው፣ ከዓለቱም ማር አጠገባቸው።